ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆነ ያላችሁ መረጃዎች አጠናክረን ይዘን ቀርበን አበይት ነጥቦችን እናስቀድም። የፋኖ መሪ ማን ይሁን የሚለው የበርካቶች ጥያቄ ነው። ፋኖች ወደ አንድ ዝ ለማምጣት ያደረጉት ካለው ሂደት ጋር ተያይዞ በርካታ ጉዳዮች እየተነሱ ይገኛሉ። በዚህ ጉዳይ ላይ የተነሱ ካሉ ነጥቦች አንጻር የተወሰኑትን እንመለከታለን። የጀነራል ተፈራ ማሞን ጥሪ የተቀበሉ የአድማ ብተና አባላት የቡድንና የነፍስ ወከፍ መሳሪያዎችን በመያዝ ፋኖን መቀላቀላቸውን ቀጥለዋል። የአድማ ብተና አባላቱ ፋኖን ሲቀላቀሉ ደማቅ በሆነ ወታደራዊ ሰልፍ አቀባበል ተደርጎላቸዋል ተብሏል። ዝርዝራለን። የገዛ ተሽከርካሪያቸውን በራሳቸው ጋራዥ ውስጥ ካቆሙበት ከተጫነው ዕቃ ጭምር ተሰረቀባቸው የተባሉትን ተበዳይ በተመለከተ ፖሊስ የሰጠውን መግለጫ ይዘናል። ውድ ቤተሰቦቻችን፣ ከነዚህ መረጃዎቻችን በተጨማሪ የኢትዮጵያ አየር መንገድ የናይጄሪያ አየር መንገድን እንደገና ለማቋቋም ከሀገሪቱ መንግስት ጋር የገባው ውል መፍረሱን ተከትሎ $211,000 ይከፈላል መባሉ፣ የአዲስ አበባ ንግድ ቢሮ 105 ሰራተኞች ላይ ወሰድኩት ስላለው እርምጃ እንዲሁም ሌሎች መረጃዎችን አካተናል። እናንተም እስከመጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ ሆናችሁም ሰብስክራይብ ያደርጋችሁ እንድትቀላቀሉን በአክብሮት ጋብዘን አብራችሁን ስላላችሁም ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። የአዲስ አበባ ንግድ ቢሮ 105 በሚሆኑ ሰራተኞች ላይ ያስተዳደረው እርምጃ መውሰዱን አስታወቀ። በተጠናቀቀው የ2016 በጀት ዓመት ከብልሹ አሰራር ጋር በተያያዘ ጥፋት ውስጥ ገብተው ተገኙ የተባሉ 105 ፈጻሚዎች ላይ አስተዳደረው እርምጃ ወስጃለሁ ይላል የአዲስ አበባ ንግድ ቢሮ። የንግድ ቢሮ የኮሙኒኬሽን ቢሮ ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ሲናገሩ በበጀት ዓመቱ ከብልሹ አሰራር ጋር ተያይዞ 105 ፈጻሚዎች ላይ ያስተዳደረው እርምጃ ተወስዷል ብለዋል። በዚህም 7 በህገወጥ መንገድ ሲዘዋወር የተገኘ የነዳጅ ሽያጭና ከገበያ ማዕከላት የተሰበሰበን ገንዘብ ወደ ግል አካውንት ያስገቡ፣ 52 የድጎማ ምርትን በተገቢው ያላሰራጩ፣ 3 የታሸገ ቤቶችን ያለበቂ ምክንያት የከፈቱ፣ 6 በንግድ ምዝገባና ፈቃድ አገልግሎት ያለ ትክክለኛ ክሊራንስ እድሳት የፈጸሙና 37 ያለበቂ ምክንያት ከስራ ገበታ የቀሩ ናቸው ተብሏል። በሌላ በኩል በእሁድ ገበያዎች ከዋጋ በላይ ሲሸጡ ተገኙ የተባሉ 25 ነጋዴዎች ላይ በበጀት ዓመቱ የእርምት እርምጃ እንደተወሰደና 11ዱ ከተሰስሩ በማስወጣት ከሚሰሩበት ቦታ እንዲነሱ መደረጉን አቶ ሰውነት አየለ ተናግሯል ይላል የብስራት ራዲዮ ዘገባ። ፋኖን ማን ይምራ? ፋኖ ወደ አንድ እዝ ይመጣ? የመዋቅሩ መሪ ማን ይሁን በሚለው ላይ የተለያዩ አስተያየቶች እየተሰጡ ይገኛሉ። ህወሓቶች በውስጣቸው ያለውን ችግር ለመፍታት በአካል ተገናኝተው ለሁለት ወር ስብሰባ ላይ እንደነበሩ በስፋት ተዘግቧል። አሁንም ግን ችግራቸውን አልፈቱም። አብይ አህመድ ያለባቸውን ችግር ለመፍታት 1000 ጊዜ ስብሰባ ግምገማ እያሉ ሲቀመጡ ነበር። አሁንም ስብሰባ ማድረግ የዘወትር ተግባራቸው ነው። ፋኖች በጦርነቱ ምክንያት የሴኩሪቲ እና የኮሙኒኬሽን ችግር አለባቸው። ከአንድ ቦታ ወደ ሌላ ቦታ በቀላሉ መጓጓዝ አይችሉም። በውጊያ ምክንያት አንድ የእዝ መሪ ላይመጣ ይችላል። ይህን ሁሉ ፈተናዎችን አልፈው ነው ፋኖች እየተነጋገሩ ያሉት አሁን ያሉበት ደረጃ ላይ የደረሱት ይለናል ግርማ ካሳ በማህበራዊ ትስስር ገጹ ላይ። የፋኖ አማራሮች ንግግርን በተመለከተ ባስነበበው ጽሑፍ የፋኖች አንድነትን በተመለከተ በርካታ ወሬዎች ያውም የሐሰት መረጃዎች እንደሚናፈሱ፣ የተወሰነ እውነት ያለባቸው መረጃዎች አንዳንዴ እንደሚወጡ፣ በሌላ በኩል ደግሞ ዲጂታል ብልጽግናዎች ፋኖች መሪ ለመሆን ተጣሉ የሚል አስቂኝ ዘገባን እየሰሩ ነው ይላል ግርማ ካሳ። ያው እነርሱ ሰራን የሚሉት ለህዝብ የሚሰጡት ነገር ስለሌላቸው ፋኖች ጋር ትንሽ ክፍተት የመሰላቸው ነገር ካዩ አራግቦ ማውራት ለማዳቸው ነው ሲል በማህበራዊ ትስስር ገጹ ላይ አስነብቧል። የፋኖችን አንድነትን በተመለከተ ግርማ ካሳ በማህበራዊ ትስስር ገጹ ላይ ያስነበበውን ጽሑፍ እንደሚከተለው እናቀርብላችሁ። ሙሉ ሐሳቡ የግርማ ካሳ መሆኑን አስቀድመን እየገለጽን እንደሚከተለው እናነብላችኋለን። ፋኖች ላይ ምንም ችግር የለም ማለት አይደለም። ነገር ግን ችግር ካለ ነገሮችን በሚዛናዊነት ኢን ፐርስፔክቲቭ ማየት ያስፈልጋል። ያሉ ችግሮችም ክፍተቶችም ይፈታሉ ይሞላሉ። አንደኛ ፋኖች የዓላማ አንድነት አላቸው። ሁሉም የሚያራምዱት አቋም አንድ ነው። በተለየ ሁኔታ አማራ በሚል እየደረሰ ያለው ጭፍጨፋና አልቂትን ማስቆም፣ ዘረኛውንና ገዳዩን የኦሮሞ ብልጽግና ኦነጋዊ ስርዓትን አስወግዶ ኢትዮጵያን ማዳን ነው። ሁለተኛ ፋኖች ከአንድ አመት በፊት በመቶዎች የሚቆጠር አደረጃጀት ነበራቸው። እነዚህ አደረጃጀቶች በጋንታ፣ ጋንታዎች በሻለቃ፣ ሻለቃዎች በብርጌድ፣ ብርጌዶች በክፍለ ጦር፣ ክፍለ ጦሮች ደግሞ በእዞች ተዋቅረዋል። ቢያንስ በጠቅላይ ግዛት ደረጃ አንድ ወታደራዊ አመራር ይዘው እየተጓዙ ነው። ለምሳሌ በጎጃምና በወሎ አንዳንድ እዞች ተመስርተዋል። በዘመነ ካሴ የሚመራው የአማራ ፋኖ በጎጃም እዝና በምሬ ወዳጁ የሚመራው የአማራ ፋኖ ወሎ እዝ
በሸዋ ሁለት ዝነበረ ወደ አንድ ዝ እየተመጣ እንደሆነ መረጃዎች ደርሰውኛል። ባቶ አሰግድ በሚመረው ዝ ውስጥ ያሉት ብዙዎችም በሸዋ ጠቅላይ ግዛት ውስጥ እየተካተቱ እንደሆነ ሰምቻለሁ። በማጀቴ ከተማና አካባቢው ያሉ ፋኖች ሳይቀር ማለት ነው። በጎንደር ሁለት ዝ ነው ያለው። በሻለቃ አባዬና በሻለቃ ሀብት የሚመሩ ዝዎች ይሄ ሁሉ በአንድ አመት ውስጥ መደረጉ ትልቅ ነገር ነው። ያማራ ህዝባዊ ሰራዊትን የሚያንቀሳቅሰው እስክንድር ነጋን ጨምሮ የዝ መሪዎች በአንድ ለቁጭ ብለው እየተመካከሩ ነው። በስብሰባዎቹ የጋራ የቃል ኪዳን ሰነድ የፈረሙ ሲሆን የፋኖች ወታደራዊ አዛዥነትን በተመለከተ መግባባት ላይ ሳይደርሱ እንዳልቀረን የተሰማው። ያው እነ ጄነራል ተፈራም ስለመጡ እነ ኮሎኔል ፋንታውንም ስላሉ እዚያ ጋር ብዙ ችግር የለም። ወታደራዊ አዛዥነት በብቃት ስለሆነ ማለት ነው። ይሄም ትልቅ ድል ነው። ፋኖች ዘመነ ካሴ መሪሁን ወይስ ሳይሁን፣ እስክንድር ነጋ መሪሁን ወይስ ሳይሁን፣ እንዴት መሪዎችን መምረጥ አለብን፣ በምን መስፈርት ወዘተ በሚል እየተወያዩ ነው። አንዳንድ መንገራገጮች ቢኖሩም በዚህ ደረጃ መደረሱ በራሱ ትልቅ ድል ነው። ህወሓቶች በውስጣቸው ያለውን ችግር ለመፍታት በአካል ተገናኝተው ለሁለት ወር ስብሰባ ላይ እንደነበሩ በስፋት ተዘግቧል። አሁንም ችግራቸውን አልፈቱም። እና አብይ አህመድ ያለባቸውን ችግር ለመፍታት 1000 ጊዜ ስብሰባ ግምገማ ያሉ ሲቀመጡ ነበር። አሁን ስብሰባ ማድረግ የዘወትር ተግባራቸው ነው። ፋኖች በጦርነቱ ምክንያት የሴኩሪቲ እና የኮሙኒኬሽን ችግር አለባቸው። ከአንድ ቦታ ወደ ሌላ ቦታ በቀላሉ መጓጓዝ አይችሉም። በአንድ ጊዜም ሁሉም ባንድ ላይ ማገናኘት ይከብዳል። በውጊያ ምክንያት አንድ የእዝ መሪ ላይመጣ ይችላል። ይህን ሁሉ ፈተናዎችን አልፈው ነው እየተነጋገሩ አሁን ያሉበትም ደረጃ ላይ የደረሱት። ስለዚህ የፋኖችን ጉዳይ ስንመዝን ለህወሓቶችና ለብልጽግናዎች አንድ ሚዛን፣ ለፋኖች ሌላ ሚዛን በሆነ መልኩ ባይሆን ጥሩ ነው። እንቅፋት የሆነች ትንሿ ነገር ላይ አተኩረን ልባችንን ከመናከብድ የተሰሩ በርካታ ስራዎች፣ የታለፉ በርካታ መሰናክሎችን በማየት ልባችንን ማበረታታት ነው ያለብን። የፋኖ መሪዎች ማንንምራ በሚለው ቢከራከሩ ምን ችግር አለው? እንደውም ፋኖ በአንድ ግለሰብ ብቻ የማይመራ መሆኑን የሚያሳይ አይደለም እንዴ? በፋኖች ውስጥ አምባገነን ሆኖ ሊወጣ የሚችል ሰው እንደማይኖር አመላካች አይደለም ወይ? መከራከር መሟገት አለባቸው። ለመሪነት እጩ ሆኖ የቀረበ ካለ ነገ ትግሉን ችግር ውስጥ እንዳይከት በጥንቃቄ ነው መታየት ያለበት። በእኔ እምነት የሚከተሉት መስፈርቶች ቢቀመጡ ጥሩ ሊሆን ይችላል ሲል ፋኖ ሊመራ ስለሚችለው ሰው ግርማ ካሳ እንዲህ ሲል ይቀጥላል። ግለሰቡ አወዛጋቢ ነው ወይ? የርሱን መመረጥ ተከትሎ ፋኖችና የፋኖ ደጋፊዎች ተከፋፍለው ይናቆራሉ ወይ ተብሎ መጠየቅ አለበት። መልሷው ከሆነ የሰው መሪ መሆን የለበትም። በሁሉም ጠቅላይ ግዛቶች ድጋፍ አለው ወይ? ጎጃም ደግፎት ጎንደር ከተቃወመው፣ ጎንደር ደግፎት ወሎ ከተቃወመው፣ ወሎ ደግፎት ሸዋ ከተቃወመው ችግር ነው የሚሆነው። ያ ብቻ ሳይሆን ከአራቱ የአማራ ክልል ጠቅላይ ግዛት ባለፈም የአዲስ አበባ ህዝብ ሌላው ኢትዮጵያዊስ ሊደግፈው የሚችል መሪ ነው ወይ ተብሎ መታሰብ አለበት። ፖለቲካዊና አስተዳደራዊ ያምራር ብቃት ሳለው ወይ ተብሎ መጠየቅ አለበት። አንድ መሪ ትሁት፣ ሌሎችን የሚያዳምጥ፣ በተለያዩ ክፍሎች መካከል ክፍተት ካለ ያንን በትብሉ የሚሞላ፣ ትችትና ወቀሳን የማይፈራ፣ ሴረኛና ግትር ያልሆነ መሆን አለበት። የግድ መናገር መቻል የለበትም። ትልቁ ነገር እግዚአብሔር የሚሰጠው ጥበብ ነው። ሁሉንም በሙያውና በብቃቱ እንዲሰራ ማድረግ ከቻለ ያ በቂ ነው። ለውጭ ግንኙነት ደግሞ የተለያዩ ቋንቋዎችን የሚናገሩ ቃል አቀባዮች ይመደባሉ። በሀገር ውስጥም ጥሩ ተናጋሪ ሰዎች ይመደባሉ ብሏል ግርማ ካሳ የፋኖችን አንድነት በተመለከተ በማህበራዊ ትስስር ገጹ ላይ ባጋራው ጽሑፉ። የኬንያው ፕሬዝዳንት አዲስና ሰፋ ያለ መንግስት ለመመስረት ከህዝብ ጋር ውይይት አደርጋሉ አሉ። የኬንያው ፕሬዝዳንት ዊሊያም ሩቶ ካቢኔያቸውን በመበተን ሚኒስትሮቻቸውን ከስልጣን ማባረራቸውን ቀደም ባለው የዜና ወጃችን መዘገባችን ይታወሳል። ይህን ያደረጉት ህዝቡ ያስነሳውን ተቃውሞ ተከትሎ መሆኑን ማሳውቀዋል። ሩቶ ኬንያውያንን በመስማት ካቢኔን መርምሬ ነው የወሰንኩት ብለዋል። አዲስና ሰፋ ያለ መንግስት ለመመስረት ከህዝብ ጋር ውይይት አደርጋለሁ ሲሉ ማሳውቀዋል። ከስራቸው የማይባረሩት ምክትል ፕሬዝዳንቱና የውጭ ጉዳይ ሚኒስትር ሆነው የሚያገለግሉት የካቢኔው ዋና ጸሐፊ ስልጣናቸው ላይ ቆያሉ። ሌሎቹ በጠቅላላ የካቢኔው አባላት ሚኒስትሮቹ ተባረዋል። የፋይናንስ ረቂቅ ህጉን ተከትሎ ግብር ሊጨመርብን አይገባም፣ በቃን፣ ተጨማሪ ግብር አንከፍልም፣ ህጉ ኑሮን ያስወድድብናል በማለት ወጣቶች በማህበራዊ ሚዲያ የጀመሩት ተቃውሞ ወደ አደባባይ ተቃውሞ ተሸጋግሮ የ39 ሰዎች ህይወት ከጠፋ በኋላ ሩቶ ህጉን ሰርዘውታል። ምንም እንኳን ህጉ ሙሉ በሙሉ ቢሰረዝም ተቃውሞ ግን አላበቃም። ፕሬዝዳንቱ ባልተለመደ ሁኔታ ከተቃዋሚዎች ወጣቶች ጋር በኦንላይን ወይም በኤክስ ገጽ ምንም አይነት ገደብ የሌለው ግልጽ ህዝባዊ ውይይትን አድርገው ነበር። ያም ቢሆን ህዝባዊ ጥያቄውን አላስቆመውም። ፕሬዝዳንቱ በሙስና የተዘፈቁ ሚኒስትሮችን ጠራርገው እንዲያባርሩና ካቢኔውን እንዲበትኑ ጥሪ ሲቀርብ ነበር።
ይህን ተከትሎ ዛሬ ፕሬዝዳንቱ ካቢኔያቸውን በትነዋል። የህዝብን ድምጽ በመስማት ነው እርምጃውን የወሰድኩት ብለዋል። ባቱ አገኘው ተሻገር የሚመረሉ ኡክ በሩሲያ ለብሪክስ አባል ሀገራት በተዘጋጀ ፓርላሜንታዊ አመታዊ ጉባኤ ላይ የተሳተፈ ነው። በፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር የተመረሉ ኡክ በሩሲያ ለብሪክስ አባል ሀገራት በሴንት ፒተርስበርግ ከተማ በተዘጋጀው ፓርላሜንታዊ አመታዊ ጉባኤ ላይ የተሳተፈ ይገኛል። በጉባኤው የብሪክስ ሀገራት በተለያዩ የባለ ብዙ ወገን የግንኙነት ረሰ ጉዳዮች ላይ የመከሩ ይገኛሉ ተብሏል። የአባል ሀገራቱን ትብብርና ግንኙነትን ይበልጥ ለማጠናከር የሚረዳ ፕሮቶኮልና በጋራ ለመስራት የሚረዳ ስምምነትም እንዲሁ መፈረሙ ተጠቅሷል። በመድረኩ ላይ የኢትዮጵያን ፓርላማ አቋምና የግንኙነት ዝግጅነትን በተመለከተ አፈጉባኤ አገኘው ተሻገር ገለጻ ማድረጋቸውም ተጠቁሟል። የህዝብ ለህዝብ ግንኙነት፣ የፓርላሜንታዊ ዲፕሎማሲ፣ ቀጣይነት ያለው እድገት፣ ዘላቂ ሰላምና ደህንነት ትኩረት የተሰጡባቸው ነጥቦች መሆናቸውንም ተመላክቷል። አፈጉባኤ አገኘው በመድረኩ የኢትዮጵያ ፓርላማ የተሳታፊነት ብቻ ሳይሆን የመሪነት ሚናውን ጭምር በብቃት ይወጣል ባይናቸው። መድረኩ በሁለት ቀናት ሁሉ በእነዚህና በሌሎች ረሰ ጉዳዮች ላይ መክሮም ቀጣይ አቅጣጫ ያስቀምጣል ተብሎ እንደሚጠበቅ ከፌዴሬሽን ምክር ቤት የተገኘው መረጃ ያመለክታል። አንድ ከባድ ተሽከርካሪን ጀምሮ ከ7 ሚሊዮን ብር በላይ የዋጋ ግምት ያላቸው የተለያዩ የተሽከርካሪ መለዋወጫ ዕቃዎችን በመስረቅና በመሸርሸግ ወንጀል የተጠረጠሩ 18 ግለሰቦች ከነንብረቱ በቁጥጥር ስር ዋሉ ሲል ፖሊስ አስታውቋል። ድርጊቱ የተፈጸመው ሰኔ 7 ቀን 2016 ዓ.ም ምህረት ከሌሊቱ 6 ሰዓት ገደማ በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ልዩ ቦታው ቁስቋ ማርያም አካባቢ ነው ብሏል ፖሊስ። በክፍለ ከተማው ፖሊስ መምሪያ የሰርጤ አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ዋና ሳጅን አለቤ ባልኪ ሲናገሩ አቶ በሪሁን ረጋሳ የተባሉት የግል ተበዳይ የሰሌዳ ቁጥር ኮድ 36935 ኢቲ የሆነ ተሽከርካሪያቸውን በራሳቸው ጋራጅ ውስጥ አቁመው በነበረበት አጋጣሚ ነው ድርጊቱ ተፈጸመ የተባለው። የደረቅ ጭነት ማመላለሻ የሆነውና 4 ሚሊዮን ብር ግምት ዋጋ ያለው አይቪኮ ትራክተር ጋራጅ ውስጥ ቆሞ በነበረበት ወቅት የጋራጁ አንድ የተበቃ ሰራተኛ ከሌሎች 4 ግብራብሮቹ ጋር በመመሳጠር ተሽከርካሪውን ሰርቀው ወስደዋል ይላሉ ዋና ሳጅን አለቤ። የግል ተበዳያቱ በሪሁን ረጋሳ የተሽከርካሪ ጥገና የሚከናወንበት ጋራጃቸው የቦታ ለውጥ ለማድረግ በሂደት ላይ ነበሩ ሲሆን በዚሁ ሂደት ወደ ሌላ ቦታ ለማጓጓዝ በከባድ ተሽከርካሪያቸው ላይ ጭነዋቸው የነበሩ ከ3 ሚሊዮን ብር በላይ የዋጋ ግምት ያላቸው የተለያዩ የመኪና መለዋወጫ ዕቃዎችም አብሮ መወሰዳቸውን የምርመራ ቲም ኃላፊው አስረድቷል። ፖሊስ የግል ተበዳዩን አቤቱታ ተቀብሎ ባደረገው ክትትል የተበቃ ሰራተኛውና 4 ግብረአበሮቹን በሸገር ከተማ ኮዬ ንፋስ ስልክ ተብሎ በሚጠራው አካባቢ መኪናውን ለመሸጥ ሲደራደሩ በቁጥጥር ስር አውሎ ምርመራ በማጣራት በአቃቢ ሕግ ክስ ተመስርቶባቸዋል ብሏል። በተሽከርካሪው ላይ ተጭነው የነበሩት የተለያዩ የመኪና መለዋወጫ ዕቃዎችም ብረታ ብረት ለሚገዙ ግለሰቦች በኪሎ ተሸጠው እንደነበር የሚናገሩት ዋና ሳጅኑ ንብረቶቹን የገዙና የሸሸጉ 13 ተጠርጣሪዎች በቁጥጥር ስር ውለው የተሸጡትን ዕቃዎችን በማስመለስ ምርመራ እያጣራ እንገኛለን ብለዋል። ጀነራል ተፈራ ማሞ ጥሪ ካቀረቡ በኋላ የተለያዩ የአድማ ብተና አባላት ፋኖን እየተቀላቀሉ ነው። የብርጋዴር ጀነራል ተፈራ ማሞን ጥሪ የተቀበሉ የአድማ ብተና አባላት አንድ ብሬንና ሌሎች የነፍስ ወከፍ ክላሽንኮቭ መሳሪያዎችን እንደያዙ በወሎ የሚገኙ ፋኖችን ተቀላቀሉ ሲል የአማራ ድምጽ ሚዲያ ዘግቧል። የአድማ ብተና አባላቱ ግፍን በመቃወም ከአሃዳቸው በመውጣት ፋኖን ሲቀላቀሉ ደማቅ በሆነ ወታደራዊ ሰልፍ አቀባበል እንደተደረገላቸው ዘገባው አክሏል። ብርጋዴር ጀነራል ተፈራ ማሞ ትላንት ሐምሌ 3 ቀን 2016 ዓ.ም ምረት በሰጡት መግለጫ ፋኖ የሚዋጋው በማንነትህ የዘር ፍጅት ያወጀብህን የልጓም የለሹን የብልጽግና መንግስትን ለመደምሰስ መሆኑን በአፋጣኝ ተረርተ ከዚህ ሰዓት ጀምሮ ከጠላት ጋር መሰለፍን አቁመህ ወደ ፋኖ እንድትቀላቀል ሲሉ ለአድማ ብተናና ፖሊስ እንዲሁም ለሚሊሻ አባላት ጥሪ ማስተላለፋቸው ይታወሳል። በተመሳሳይ ብርጋዴር ጀነራሉም ለኢትዮጵያ መከላከያ ሰራዊት አባላትን ባቀረቡት ጥሪ ባንተ ደምና አጥንት የነገዱ የሀብት ማማ ላይ የወጡ ምንዝል አለቆች ላይ አፈሙዝ እንድታዞርና ከአማራ ፋኖና ከትግሉ ጎን እንድትቆም በማለት ጥሪ ማቅረባቸውን መዘገባችን ይታወሳል። ይህ መልእክት በተላለፈ ከጥቂት ሰዓታት ጀምሮ በርካታ ቁጥር ያላቸው የአድማ ብተና እንዲሁም ሌሎች የመንግስት ጸጥታ አካላት ከነሙሉ ትጥቃቸው ፋኖን እየተቀላቀሉ መሆኑን ነው ዘገባው ከተለያዩ አካባቢዎች መረጃ አሰባስብኩኝ ሲል ያስነበበው። በሰሜን ወሎ ዞን የጋዝ ወረዳ ዋና መቀመጫ በሆነችው ስታይሽ ከተማ ሰፍረው ከነበሩ የአድማ ብተና አባላት መካከል በቁጥር ከ5 በላይ የሚሆኑት ትላንት አመሻሹን አንድ ብሬን ከነሙሉ ሸንሽን እንዲሁም ያንዳንዳቸው ሙሉ ትጥቃቸው እንደያዙ ፋኖን መቀላቀላቸው ነው
የአድማ ብተና አባላቱን የተቀበሉ የፋኖ አዛዦች ገለጹት። የአድማ ብተና አባላቱን የተቀበለው የአማራ ፋኖ በወሎ ዞን አሳምነው ጽጌ ክፍለ ጦር ስር የሚገኘው የተከዜ ብርጌድ ፋኖ ሲሆን ትላንት ከገቡት በተጨማሪ ሰሞኑን ለየት ባለ ሁኔታ በርካታ ቁጥር ያላቸው የመንግስት ወታደሮችን ከነሙሉ ተጥቃቸው መቀበሉን የብርጌዱ አዛዥ ኮማንዶ ዘላለም ከአማራ ድምጽ ሚዲያ ጋር በነበረው ቆይታ ገልጿል። ይላል ዘገባው ትላንት ማሾን የገቡት የአድማ ብተና አባላቱ ደማቅ በሆነ በወታደራዊ ሰልፍ በታጀበ አቀባበል እንደተደረገላቸውም ኮማንዶ ዘላለም ጨምሮ ገልጿል። የኢትዮጵያ አየር መንገድ የናይጄሪያ አየር መንገድን እንደገና ለማቋቋም ለሀገሪቱ መንግስት የገባው ውል መፍረሱን ተከትሎ የናይጄሪያ ሲቪል አቪዬሽን ለኢትዮጵያ አየር መንገድ የሚከፍለው 211000 ዶላር ዕዳ እንዳለበት የናይጄሪያ ዜና ምንጮች ዘግበዋል። የናይጄሪያ መንግስት አየር መንገዱን እንደገና ለማቋቋም መድቦት የነበረው 1.74 ሚሊዮን ዶላር የት እንደገባ እየመረመረ መሆኑንም ዘገባዎቹ አመልክተዋል። የናይጄሪያ መንግስት መርማሪዎች ከኢትዮጵያ አየር መንገድ ስራ አስፈጻሚ መስፍን ታሰው ጭምር ለምርመራቸው መረጃ ጠይቀዋል ተብሏል። ስምምነቱ የፈረሰው የናይጄሪያ የግል አየር መንገዶች በስምምነቱ ህጋዊነትና ፍትሃዊነት ዙሪያ በፍርድ ቤት ክስ መመስረታቸውን ተከትሎ ነበር። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ በአፍሪካ ቀንድ የአውሮፓ ህብረት ልዩ ልዑካን ዌበር ጋር ዛሬ ተገናኝተው እንደተወያዩ አስታውቋል። ጌታቸው በፕሪቶሪያው የግጭት ማቆም ስምምነት አተገባበር ዙሪያ አሳሳቢ የሚሏቸውን ጉዳዮችና ስምምነቱ የገጠሙትን ተግዳሮቶች ለዌበር እንዳብራሩላቸው ገልጸዋል። በሱዳን ስለሚገኙ የትግራይ ተወላጅ ስደተኞች የኤርትራ ወታደሮችን ጨምሮ ከመከላከያ ሰራዊት ውጪ ሆኑ ኃይሎች በኃይል ተቆጣጣሯቸው ስላሏቸውና የትግራይ አከባቢዎች ብለው ስለጠሯቸው ቦታዎች እንዲሁም ለትግራይና ሌሎች ክልሎች መልሶ ግንባታ በሚቀርቡ የውጭ ጥረቶች ዙሪያ ትግራይ በፌደራል መዋቅር ውስጥ ስለሚኖራት ውክልና ጭምር ከዌበር ጋር እንደተወያዩ ጌታቸው ተክሷል። የትግራይ ጊዜያዊ አስተዳደርና አውሮፓ ህብረት ትግራይ የገጠሟትን ችግሮችን ለመቅረፍ ከኢትዮጵያ ፌደራል መንግስትና ከዓለም አቀፉ ህብረተሰብ ጋር በትብብር ለመስራት መስማማታቸውንም ጌታቸው ገልጸዋል።